ወደ ቀጣዩ መሰናዶአችን ስናልፍ የኮንትሮባንድ ቀዎች ቁጥጥር ተጠናክሮ ቀጥሏል። ሰሞኑን ወደ አዋሽ 7 የተጓዘው ባልደረባችን እድሉ ንጉሴ በዚህ ጉዳይ ላይ አንድ መሰናዶ አዘጋጅቷል። መልካም ቆይታ። መንሻቸው ድንበሮችና በተለያዩ አቅጣጫዎች ያደረጉ ተሽከርካሪዎች ረጅሙን በረሃ ቆራርጠው አስቸጋሪ ጉዞዎችን አድርገው አድካሚውን ጉዞ ተጉዘው አዋሽ ጉምሩክ መቆጣጠሪያ ጣቢያ ፍተሻ ይጠብቃቸዋል። የፍተሻ ሂደታቸውን የጨረሱ ተሽከርካሪዎች መሄድ ወደሚፈልጉበት ቦታ ይንቀሳቀሳሉ። በሀገሪቱ ካሉ ህገወጥ እንቅስቃሴዎች ይዘዋወርባቸዋል ከተባሉ የኮንትሮባንድ እቃዎች ይንቀሳቀሱባቸዋል ተብለው ከተለዩት ጥብቅ ቁጥጥርና ፍተሻ ያስፈልግባቸዋል ተብለው ከታመኑባቸው የመቆጣጠሪያ ጣቢያዎች በቀዳሚነት ይጠቀሳል። አዋሽ ጉምሩክ መቆጣጠሪያ ጣቢያ። የመቆጣጠሪያ ጣቢያው የፌደራል ፖሊስና የጉምሩክ ኮሚሽን አባላት በህዝብና በሀገር ላይ ጉዳት ማስከተል ይችላሉ ተብለው የሚታመነባቸው የኮንትሮባንድ እቃዎችን በድብቅ ሊገቡ እንዳይሞክሩ የመቆጣጠሩ ተግባር በትብብር ያለ ረፍት ያከናውናሉ። ከሶማሌ መነሻውን አድርጎ በጅጅጋ በኩል አልፎ በተለያየ ድንበሮች በማቋረጥ የሚገባ ነው። ሁለተኛው ደግሞ ከጅቡቲ በጋላፊ በኩል አርግቶ መነሻውን ከዛ ማረግ በተለያዩ ማጓጓዣዎች በመጠቀም የሚመጡ ናቸው። እንግዲህ እነዚህ ከሚመጡባቸው መንገዶች አንዱ ህጋዊ ሽፋኑን በመጠቀም ህገወጥ እቃዎችን ቀላቅሎ የማምጣት ጉዳዮች አሉ። ሁለተኛው ደግሞ ህገወጥ ሰነዶችን በማዘጋጀት የሚመጡበት ሁኔታዎች አሉ። ከዛ ባሻገር ደግሞ ራሱ ሙሉ ለሙሉ ኮንትሮባንድ ነው፣ የተለያዩ ግንኙነቶችን በመፍጠር የሚገቡበት ሁኔታ አለ። እቃዎች የሚተላለፉበት ቦታ አዋሽ 7 ኬላ ነው። ይህን ኬላ ደግሞ ከጉምሩክ ጋር በጋራ በመሆን እኛ የህግ ማስከበሩን ስራ፣ ጉምሩክ ደግሞ በተጋጋዥነት የተጋገዝን አብረን በየፍተሻ ስራ እየሰራን ስርዓት አልበኛ የሆኑ ህገወጥ ድርጊቶች እንዳይፈጸሙ የክትትልና ቁጥጥር ስራዎችን እየሰራ እንገኛለን። ኮንትሮባንዶች ከመንገደኛ ጋር ተቀላቅለው ወንጀል ነክ ነገሮች፣ የጦር መሳሪያዎች እንዳያልፉ እነሱን እንቆጣጠራለን። አንዳንድ ጊዜ ኤልሲ ይባላሉ። ከድሬዳዋ፣ ከሰመራ፣ ከጅጅጋ ጉምሩክ እንዲሁም ደግሞ ከጅቡቲ የሚገቡ በኮንቴነር የሚገቡ እቃዎችን ትክክለኛ መንገድ ይዘው መምጣታቸውን እንቆጣጠራለን። ኬላው እንዳይረበሽ በትክክል የሚገቡና የሚወጡ በአግባቡ ተፈትሸው ተራቸውን ጠብቀው ስርዓትና ህግን አክብረው አንዳንዱ እቃ ሲገኝበት ጉልበት ለመጠቀም የሚሞክራለ እነሱን ህግና ስርዓትን ተከትሎ ወደ የተያዙ እቃዎች ካሉ ወደ ህግ ወደ ወንጀል ምርመራ እናስገባበት ሁኔታ አለ። በመቆጣጠሪያ ጣቢያው በሚከናወኑ ስራዎች በስውር ወደ መሀል ሀገር ሊገቡ የነበሩ በርካታ የኮንትሮባንድ እቃዎች፣ የጦር መሳሪያዎች፣ አደገኛ እጽዋት፣ የምግብና የመድኃኒት ውጤቶች በየዕለቱ በሚደረጉ ፍተሻዎችና አሰሳዎች ሊያዙ ችለዋል። ሻለቃችን ወደ 99 ሚሊዮን ብር አካባቢ ከዛ የሚበልጥ ብር ያው ገቢ ለመንግስት ያደረግንበት ሁኔታ አለ እና እንደ አጠቃላይ የአዣበል ለመስሪያ ቤታችን ከ12 ሚሊዮን ብር በላይ ገቢ አድርገናል። በብዛት የሚያዙት ከመንገደኞች ከሀረር በኩል ሺሻዎች ይያዛሉ። መድኃኒት ነክ ነገሮች ፍቃድ የላቸው ያላቸውም ይያዛሉ። እንደዚህ ያላቸው ስንክ ፍቃድ ኖሯቸው መድኃኒት በፍሪ ሳይያዝም ብሎ በበረሃ አቋርጠንበት ጊዜ አለ። እሱ ደግሞ ለጤና ጠንቅ ስለሆነ እነዚህ አይነት መድኃኒቶች ይያዛሉ። ሰነድ አልባ ተሽከርካሪዎችም የሚሆኑበት አጋጣሚዎች አሉ። እንግዲህ ወደ 300 ሚሊዮን ገደማ የሚጠጋ ኮንትሮባንድ በዚህ ዓመት ውስጥ ተይዟል። ጊዜ ያለፈባቸው እቃዎች፣ መድኃኒቶች፣ የተለያዩ በማስመሰል ከውጭ የሚገቡ እቃዎች አሉና እነዛን እቃዎች ከመቆጣጠር ከፍተኛው ሚና የሀገሪቱ ወጪና ገቢ ላይ ከፍተኛውን የጀርባ አጥንት ተግባራትን ስራውን ይዞ የሚገኘው ይሄ ኬላ ነው። በፍተሻ ኬላው የሚሰሩት የቁጥጥር ስራዎች ያስገኙት ውጤት በኮንትሮባንዲስቶች አዲስ መንገድ ቀይሰው ከመፈተሻ ኬላዎች ርቀው በጫካዎች ለማሳለፍ
ከይታውጭ ለማጓጓዝ ሙከራ ሲያደርጉ የፌደራል ፖሊስ አባላት በሚያደርጉት የክትትል ስራ በርካታ ቃዎችን ማያስ ችለዋል። አዛዋሪዎችም በህግ እንዲጠየቁ በማድረግ ላይም ይገኛሉ። በኬላ ይመጣው መቻለ ምክንያቱም ከኬላ ባሻገር ኬላው ከመድረሳቸው በፊት ብዙ ማቋረጫ መንገዶች ስላሉት ማለት ነው። ኬላው ጋር ያለውን በተመለከተ አጠቃላይ ትራንዚቱን በማይጎዳ መልኩ ሪስክ ክራይቴሪያዎችን በማውጣት ፍተሻ የሚከናወንበት የትራንዚት ቃ ከሆነ ደግሞ እጀባ ተደርጎ ዲስቲኔሽን ቦታ ድረስ በመሄድ እንዲጣራ ምናረግባቸው ሁኔታዎች አሉ ማለት ነው። እዚህ በተለያዩ ቦንዝና በጎት በግመል በመኪናና በሰው በሸክም የሚተላለፉ ኮንትሮባንድ ቃዎች አሉ። እነሱን ከአካባቢ ማህበረሰብ ጋር በጋራ በመተባበር ከጸጥታ አካላት ባለድርሻ ከፖሊስ ከአፋር ክልል ፖሊስና ከአካባቢው ህብረተሰብ ጋር በጋራ በመተባበር ኮንትሮባንድ ቃዎች በርከት ያሉ ናቸው። ኮንትሮባንድ ቃ የያዝንበት ሁኔታ አለ። ዋንዳው ኮንትሮባንዲስት ከጀርባ ነው ሆኖ ስራዎችን የሚያሰራበት ሁኔታ አለውና ትልቁም ችግር ይሄ ነው። ለምሳሌ አሁን ከኮንትሮባንድ ቃ ለማስተላለፍ ሲፈልጉ ኮንትሮባንዲስቱ በአካባቢ አይገኝም። ያልገባቸው ህጻናትን አንዳንድ የታጠቁ የሚኒሻ አባላትና የራሳቸው ያስታጠቋቸው አባላትን በማሰማራት ኮንትሮባንዱን ከጀርባ ሆኖ ነው አይዞ እያሉ ይህን ያህል ገንዘብ ከፍላችኋለን እያሉ ለማሳለፍ ጥረት የሚያደርጉት እና እነሱ ብዙ ጊዜ ለህግ ከተገኙ ወደ ህግ የተወሰኑ ይዘናቸው ለህግ ያቀረብናቸው አካላት አሉ። የሚሰሩ የቁጥጥር ተግባሮች በጋራ መካሄዱ፣ መረጃ መለዋወጡ፣ ህዝቡ ተሳታፊ እንዲሆን መደረጉ በየጊዜው የሚያዙ የኮንትሮባንድ እቃዎችን መጠን ጨምሯል። በርካታ ውጤቶችም ማስገኘት አስችሏል። ከፌዴራል ፖሊስ ዋነኛ አካል ነው። ሁለተኛ መከላከያ እንደየሁኔታው በተለይ ከምዕራብ ኦሮሚያ ምዕራብ ሀረርጌ ዞን ጋር ልዩ ኃይሉም ፖሊሱም ጋር በመቀናጀትና ከአፋር ክልል ፖሊስ ጋር በመጣመር እና ህብረተሰቡን ጥቆማ መነሻ በማድረግ በበረራም ይሁን በጥቆማ የምንይዝባቸው ሁኔታዎች አሉ ማለት ነው። ህገወጥ የኮንትሮባንድ ንግድን የሚቆጣጠሩት ለመያዝ በሚንቀሳቀሱበት ጊዜም ኮንትሮባንዲስቶች ጥቂቶችን በመግዛት በፖሊስ አባላት ላይ ትንኮሳ መፈጸሙ፣ ጉዳት ለማድረስ መሞከሩም ይታያል። ከአዋሽ ጀምሮ ገዳማይቱና መይሶ አንዳንድ አልፎ አልፎ ደግሞ አልበረከቴ ላይ ኮንትሮባንድ ለመያዝ ስንንቀሳቀስ ኮንትሮባንዲስቶች ያው የአካባቢ ህብረተሰብ ያልገባቸውን ስለ ኮንትሮባንድ አስከፊነት ያልተረዱ ግለሰቦችን በገንዘብ ኃይል በማስተባበር ድንጋይ መወርወር፣ አንዳንዴም ጥይት የመተኮስ መሳሪያ አስታጥቀው ጥይት የመተኮስ ሁኔታዎች አሉ። ጉዳትም የማድረስ ነገሮች አሉ። በጋራ በመሆን ችግሩ እንዲቀረፍ ያደርግንበት ሁኔታ አለ። እየተከታተላችሁን ስለሆነ እናመሰግናለን ተመልካቾቻችን። ወደ ቀጣዩ መሰናዷችን ስናልፍ ከአዲስ አበባ ጅቡቲ፣ ከጅቡቲ ደግሞ አዲስ አበባ ያለው ረጅሙ መንገድ እንደምን ውሎ አድሯል? የፖሊስ ጥበቃውስ? በዚህ ጉዳይ ላይ እድሉ ንጉሴ አንድ መሰናዶ አዘጋጅቷል፣ ቀጥሎ ይቀርባል። አካባቢው ከፍ ያለ ሙቀት ይስተዋልበታል። አንዳንዴም ከተለመደው በላይ ይልቃል። ይህን ሙቀት መቋቋም አስቸጋሪ ስለመሆኑ በቦታው ተሰማርተው ያሉ ይናገራሉ። መንገዱ ረጅምና አድካሚ ይሆናል። መነሻቸውን ጅቡቲ ያደረጉ የተለያዩ እቃዎችን ጭነው ወደ አዲስ አበባ የሚጓጓዙ እንዲሁም የተለያዩ እቃዎችን ጭነው መነሻቸውን አዲስ አበባ መዳረሻቸውን ጅቡቲ ያደረጉ ትላልቅ ተሽከርካሪዎች ያለ ገደብ ይመላለሱበታል። ሀገር የምትገለገልባቸው ልውውጥ የምታደርግባቸው ንብረቶች በዚሁ መስመር እንደሚጓጓዙ ይታወቃል። ረጅሙ የጉዞ መስመር ችግር እንዳይገጥመው፣ ጉዞ እንዳይገታ በጥንቃቄ መጠበቁ፣ የጸጥታ ስጋቶችን አስቀድሞ ማምከኑ፣ እንቅስቃሴው እንዳይቆም በትጋት የመስራቱ ተግባር በአካባቢው ተሰማርተው በሚገኙ የፌደራል ፖሊስ አባላት በኩል ይከናወናል። አባላቱ የምስራቁ መግቢያ ድንበሮች ህገወጥ ተግባሮች ወደ ውስጥ እንዳይዘልቁ የመከላከል፣ የአሸባሪዎችን ህገወጥ ተግባር የማምከን ሰፊውን ቀጠና አካሎ መስራቱ ቃልን አስታውሶ ተግባርን መግለጡ ይጎላል።
ሁለተኛ ቀጠና ከአዋሽ 7 ጀምሮ እስከ ጋላፊ ድረስ ነው። ወደ 600 ምናምን ኪሎ ሜትር ይሸፍናል ቀጠናው። በዚህ ቀጠና ላይ የአገሪቱ ዋንኛ ኤክስፖርት እና ኤርፖርት የሚደረግበት ዋንኛው ይሄ ስለሆነ ይሄ መስመር በሰላማዊ መንገድ ፍሰቱ በሰላማዊ መንገድ እንዲቀጥል ቀን ከሌሊት ያው ስራዎችን እየሰራን ያለ ነው። አካባቢው አልፎ አልፎ ግጭቶች የሚከሰቱበት በግጭቱ ምክንያት የሰው ህይወት የሚጠፋበት ንብረት የሚወድምበት ሂደት እንደመታየቱ ይህ ችግር እንዳይስፋፋ ተባብሶም የከፋ ጉዳት እንዳያስከትል የመከላከሉን ኃላፊነት መወጣቱ የጸጥታ ኃይሉ ተባብሮ መስራቱ ይታያል። ህዝብን ከጉዳት ለመጠበቅ ህይወትን ለመታደግ ኃላፊነት እየተወጡ የሚገኙት የፌደራል ፖሊስ አባላትም ውድ ዋጋም እየከፈሉ ይገኛል። ፌደራል ፖሊስም መከላከያም ሁሉ ጊዜ ነው። ግጭቱ ሲኖር ይገባል። ግጭቱን ለማስቆም ባንዲራ ይዞ ይገባል፣ ያስቆማል፣ ይገላግላል። የጸጥታ ኃይል በገባበት ቦታ ላይ ይተውና በሌላ በኩል ደግሞ ክፍተት ባለበት በኩል ደግሞ እንደገና አዲስ ግጭት። በዚህ መንገድ ላይ ሲቪሊያን ሹፌሮች ብቻ አይደለም ጉዳት እየደረሰባቸው ያለው፣ የፌደራል ፖሊስ አባላትም ተሰውተዋል። መንገዱ ላይ ለሊት ዘረፋ ተደርጎ ዘረፋ በተደረገበት በኩል ለዘረፋ ሌሎች የመጡበት አቅጣጫ ተከትሎ በሚሄዱበት ሰዓት ነው ፌደራል ፖሊስ ላይ ቀድሞ ቦታ በመያዝ ጉዳት እንዲደርስ የተደረገው እና ከዚህ አኳያም የተፈጠረ ነገር አለ እና ይሄም ሆኖ ግን ያው የጸጥታ ኃይል ኃይሉን በማጠናከር የመንገዱን ሰላምና ደህንነት ከማስከበር አኳያ ስራ እየሰራ ነው። ሰራዊታችን እየሞተም እየቆሰለም እዚህ መስመር ላይ ስራዎችን እየሰራ ያለበት ሁኔታ ነው ያለው። አጠቃላይ መስዋዕትነት ከፍለናበታል። ይሄን መንገድ ይሄን መስመር ሰላም ለማድረግ ደምተናል፣ ቆስለናል። እዚህ መስመር ላይ ከምን ጊዜውም በላይ አሁንም በትኩረት እየሰራንበት ያለንበት ሁኔታ ነው ያለው። ፌደራል ጸጥታ ኃይል ጋር ተቀናጅተን መንገዱ እንዳይዘጋ፣ ግጭቱም ተባብሶ ወደ ሌላ ጉዳት እንዳይደርስ፣ የሲቪል ሰዎች ጉዳትም እንዲቀንስ ተደርጎ ስራዎች ይሰራሉ። ተሰማርቶ ያሉ አባላቱ አስቸጋሪ ተፈጥሯዊ የአየር ሁኔታዎችን ተቋቁመው ባልተመቻቹ ሁኔታዎች በሚሰሩባቸው ቀጠናዎች በጽናት መስራታቸው በችግር ውስጥ አልፎ ሀገርና ሕዝብን በብርታት ማገልገሉ ያኮራቸዋል። አንዳንድ ጊዜ ያው የአየር እንትኑ ለየት ያለ የአየር ጸባይ ነው ያለው። አካባቢው ላይ የሚቀያየር የአየር ጸባይ ነው ያለው። አንዳንድ ጊዜ ኃይለኛ ንፋስ የሚነሳበት ኃይለኛ ሙቀት፣ በዛ ውስጥ ሙቀት የሚመታ ኃይለኛ ሙቀት ያለበት ቀጠና ነው ያለው። አንዳንድ ጊዜ መቆምም የሚያስቸግር ሰዓት ላይ ሰራዊቱ እየሰራ ያለበት ሁኔታ ነው ያለውና ይሄንን ሰራዊታችን በትኩረት በትጋት እየሰራ ያለበት ሁኔታ ነው። ሁሉም ነገር ሙቀትም ይችላል ደሞ ጥማትም ይችላል ሁሉም ነገር ይችላል። ድካመለንም 24 ሰዓት እየሰራ ነገር ያው ጥሩ ሁኔታ እየሰራ ነበር እስካሁን። እዚህ ሙቀትማ ስለሆነማ በውሃ መከኛች በጣም ሊያጋጥም ውሃ የለም። ሰራዊቱ የመኖሪያ ቤት ከፍተኛ ችግር ነው ያለው። ከአየር ጸባዩ ጋር የማይሄድ የመኖሪያ ቤቶች ነው ያሉት። መሟላት ያለባቸው በርካታ ቦታዎች አሉ። እነዚህ ትኩረት ያስፈልጋቸዋል። ከሰራዊቱ መኖሪያ ጋር በተያያዘ በርካታ ያሉ ቦታዎች፣ አንዳንዶቹ ለመውደቅ የተቃረቡ አሉ፣ የወደቁም አሉ። ፈርሶ የምታዩት አንዳንድ ካምፕ ገብታችሁ ብታዩት ፈርሶ ሁሉ የምታያቸው እንትናሉ። በሰራዊቱ በራሱ እየጠገነ የሚኖርባቸው ሁኔታ አለ። እዚህ አካባቢ ላይ ትልቅ ትኩረት ያስፈልጋል። በተለይ እነ ጋላፊ ድልድይ ላይ ያሉት አሁን መኖሪያ አይደለም። እዛ ላይ አሁን እንኳን ለመኖር አይደለም 30ና 40 ደቂቃ ለመቆም ያስቸግራል እዛ ቦታ ላይ። እዚህ እንደዚህ አይነት ቦታዎች ላይ ከአካባቢው ጋር የሚመጥን መኖሪያ ቤት አለመኖሩ ትልቅ ተጽዕኖ ነው። ማረፊያ፣ የሰራዊቱ ማረፊያ በየቦታው አለመኖሩ አንዱ ተጽዕኖ ነው። ተለዋዋጭ የወንጀል ባህሪ ለመከላከል እንደ ዘመኑ መጓዝን፣ እንደ ጊዜው ስልትን መከተልን፣ ተቀያያሪ ሁኔታዎችን መፈተሽን ይጠይቃል። በአፋርና አካባቢው ተሰማርተው ያሉ የፌደራል ፖሊስ አባላትም የመጡበትን መንገድ ፈትሸው ድክመታቸውን አርመው በጊዜው መስመር ተቃኝተው
ወንጀል የመከላከል ህዝብን ከጉዳት የመጠበቁን ሀገርን የማሻገርን ኃላፊነት በትጋት ይወጣሉ። አሁን ካለው ወቅታዊ ሁኔታ አንፃር ምንድነው የሚያስፈልገው? ጣላቶቻችን ምንድነው ያደረጉ ያሉት? እያንዳንዱን ነገር በንቀት ወይም በእንትን አይደለም ያያት ያለው በትኩረት ነው እየተከታተለ ያለን። ቀጠናው እንደምታውቁት በዚህ በኩልም የጁንታው ኃይል ሙከራ የሚያደርግበት ነው በየሚዲያው የሚነገር ነው። ይሄንንም ከመጠበቅ አንፃር ኪላዎችን በአጥብቆ ከመስራት አንፃርም ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።